ሰላም ጤና ውድ ውዲው ቴሌቪዥን ተመልካቾቻችን የሰዓቱ መረጃዎቻችን ዘላችሁ ቀርበናል በቅድሚያ ማርስተ ዜናዎች የኩሪፍቱን አልማዘመቻ 52 እንቅስቃሴ ተጠናክሮ እየቀጠለ መሆኑ ተገለጸ የኢትዮጵያ ቃለዮት ልማት ኮሚሽን ከቲርፈንድ ኢትዮጵያ ጋር በመተባበር በአካል ጉዳተኝነት አካቱ ዙሪያ የፓናል ውይይት አደረገ ከመረጃዎቹ ጋር ከእናንተ ጋር መቆዩ የሆን የማኔ አብራችን ሆነኝ አብራችሁን ቆዩ የኩሪፍቱን አልማ ዘመቻ 52 እንቅስቃሴ ተጠናቅሮ የቀጠለ መሆኑ ተገለጸ ኩሪፍቱን አልማ ዘመቻ 52 እንቅስቃሴ ኩሪፍቱን ለማልማት በአገር አቀፍ ደረጃ መጀመሩ ይታወሳል እስካሁን ባለው ጊዜም እንቅስቃሴው ተጠናክሮ እየቀጠለ ይገኛል በዚህም እንቅስቃሴ በኢትዮጵያ የቃሉት ቤተ ክርስቲያን ለኩሪፍቱ ማዕከል ግንባታ በደቡብ ምዕራብ ሰሜን ቀጠና ቁጫ ከያጵያ ቤተ ክርስቲያና ትብረት በድምሩ 8145 ብር ገቢ ለማሰባሰብ ተችለዋል እንዲሁም በበደል ያጵያ ቤተ ክርስቲያና ትብረት ቁጫ አልፋ ጵያ ቤተ ክርስቲያና ትብረት መሀል ቁጫ አጥቢያ ቤተ ክርስቲያና ትብረት እንዲሁም ምስራቅ ቁጫ አጥቢያ ቤተ ክርስቲያና ትብረት ስር ከሚገኙ 149 አጥቢያዎች በድምሩ ሚሊዮን 2453155 ብር ማሰባሰብ መቻሉ ተገልጿል በደቡብ ሸዋ ቀጠና በአናሊሳና አጥቢያ ቤተክርስቲያን ትብረት ለኩሪፍቱ ማዕከል ግንባታ ከአጥቢያ ቤተክርስቲያን አባላት ከመሪዎች ከወጣቶች ከሴቶች ና ከዝማሪ አገልግሎቶች በዘመቻ 52 ከ33 አጥቢያዎች እንዲሁም ከአንድ የመጽሐፍ ቅዱስ ተቋም በጠቅላላ 6349 ብር ማሰባሰብ መቻሉ ተገልጿል በአመታዊ እቅድ መሰረት በተደራራቢ ፕሮግራም ምክንያት ከህብረቱ ጽፈት ቤት ጋር በመናበብ ገቢን ሰብስቦ ያልጨረሱ ግማሽ የሚሆኑ አጥቢያዎች በታቅደላቸው ቀን የገቢ ማስተዋሰብ ስርዓቱ እንደሚያከናውኑም የግብራይሉ አባላት አስታውቀዋል ይህም እስካሁን የተገኘው የገንዘብ መጠን መልካም ጅማሩ እንጂ መጨረሻ ፍጻሜ እንዳልሆነና ዘመቻው በትጋት እንደሚቀጠል ተገልጿል የኢትዮጵያ ቃሎት ቤተ ክርስቲያን ልማት ኮሚሽን ከትግሪፈንድ ኢትዮጵያ ጋር በመተዋበር በአካል ጉዳተኝነት አካቱ ዙሪያ የፓናል ውይይት አካሄደ የካቲት 5 2016 ዓ ም በቃላ ህይወት ዋና ጽፈት ቤት ቅጥር ግቢ በተካሄደው በዚህ ውይይት ከልማት ኮሚሽኑ ከመንፈሳዊ ዘርፍና ከቲር ፈንድ ተጋብዝ የመጡ የክፍልና የመምሪያ ኃላፊዎች ተገኝተዋል በለቱም የኢትዮጵያ ቃል ልማት ኮሚሽን የሰው ሀብት አስተዳደር ኃላፊ የሆኑት አቶ ታምሩ ዘለቀ የጌታ ኢየሱስ ክርስቶስን አካቷዊ አገልግሎት በተመለከተ በመጽሐፍ ቅዱስ ላይ በመመርኮዝ ለታዳሚው ቃለ እግዚአብሔርን አካፍለዋል እንደ አቶ ታምሩ ገለጻ ጌታ ኢየሱስ ከማህበረሰቡ የተገለሉና የተረሱ ወገኖችን ፈልጉ ያገኛቸው እንደነበረ ይህንን ተ ስሎም ቁሳዊና መንፈሳዊ ፍላጎታቸውን ያሟላ እንደነበረ ገልጸው አካል ጉዳተኞች ከየትኛውም የህብረተሰብ ክፍል እኩል ጌታ ኢየሱስ ያስፈልጋቸዋል ብለዋል የቃሉን ክፍለ ጊዜ መጠናቀቅ ተከትሎ መድረክ የያዙትና የልማት ኮሚሽኑ ኮሚሽነር የሆኑት ዶክተር ተፈላ ታሩሪ ለውይይቱ ታዳሚዎች እንኳ መጣችሁ መልእክት ካስተላለፉ በኋላ ለፓናል ውይይቱ ስኬት ቁልፍ ሚና የተጫወቱትን ወገኖች አመስግነዋል ኮሚሽነሩ አያይዘውም በክርስቶስ የተመሰረተችው የጥንታይቷ ቤተ ክርስቲያን በወንጌል ተልኳ ውስጥ የአካል ጉዳተኞችን አገልግሎት በማካተት ትሰራ እንደነበረ ከገለጹ በኋላ በአለማችን ላይ ቁልፍ የሆኑ ታላላቅ ለውጦችን ያመጡ በርካታ አገል ጉዳተኞች እንደነበሩና ዛሬም እንዳሉ ገልጸዋል ኮሚሽነር ዶክተር ተፈራ ማብራሪያቸውን በመቀጠል የኢትዮጵያ ቃል ልማት ኮሚሽን በሻሸመኔ ዙሪያ ከአካል ጉዳተኝነት ጋር በተያዘ እየሠራ ያለውን ስራ ካነሱ በኋላ ከሁለንተናዊና ካቷ የአገልግሎት ውጪ የሆነ ሚስዮናዊ ተልኮውን ግቡር ሊመታ እንደማይችል አስረድተዋል በመቀጠል ከቲርፈንድ ኢትዮጵያ የመጡት አቶ ሲሳይ ማሞ እና የልማት ኮሚሽኑ አገልጋይ ሰራተኛ የሆኑት አቶ ድንቁ በጋራ መድረክ የመሩ ሲሆን በዚህ ክፍለ ጊዜ ታዳሚዎች በሙሉ ራሳቸውን እንዲያስተዋውቁ ተደርገዋል ከዚህ በኋላ ቤተ ክርስቲያን ለማህበረሰብ ለውጥ እየሰራቸው ያለችውን ስራ አቶ አለማየው ስዩም ያቀረቡ ሲሆን የዕለቱ መድረክ መሪ አቶ ሲሳይ ማሞ ደግሞ በዚሁ የቤተ ክርስቲያን የማህበረሰብ ለውጥ ስራ ውስጥ አካል ጉዳተኝነት ስለማካተት ጥናታዊ ጽሑፍ አቅርበዋል አቶ አማኒል ኩርሲ በበኩላቸው የኢትዮጵያ ቃለዩት ልማት ኮሚሽን የአካል ጉዳተኞችን ላካታት የማህበረሰብ ልማት ማሳያ ይሆን ዘንድ በሻሸመን እየተደረገ ያለውን የኮሚሽኑን አበረታች እንቅስቃሴ በማሳያነት አቅርበዋል ከምሳ በኋላ በቀጠለው በዚህ ፓናል ውይይት በህይወት ቴሌቪዥን ላይ የብርሃንሹ አዘጋጅ የሆነችው እህት ብርሃን ያመኑና ቤተሰቦቿ እንዲሁም የኢትዮጵያ ቃልዊት ቤተ ክርስቲያን ኮሚኒኬሽንና ስነ ጽሁፍ መምሪ አስተባባሪ የሆነው ወንድም አሌ ያቀረቡት የህይወት ምስክርነት የታዳሚውን ልብ የነካ ነበረ በመጨረሻም በቀጣይ ጊዜያት አካታችነትን ለማረጋገጥ በአካል ጉዳተኞች ዙሪያ ምን መሰራት እንዳለበት ሰፉ ውይይት ከተደረገ በኋላ በትሪፈንድ ኢትዮጵያ ዳይሬክተር በሚስተር ሲምባ መልእክት መርሃ ግብሩ ተፈጽመዋል በተያያዘ ዜና ለከፍ ምግብ እጥረት ለተጋለጡ የማህበረሰብ ክፍሎች የሚውል ከ329 ሚሊዮን ብር በላይ ድጋፍ ይፋ መሆኑ ይታወሳል ድጋፉ በኦሮሚያ ክልል ቦረና ና በደቡብ ኢትዮጵያ ክልል ደቡብ ኦሞዞን ከ 120 በላይ የሚሆኑ የማህበረሰብ ክፍሎቹን ተጠቃሚ የሚያደርግ ነው የገንዘቡ ድጋፍ ኮምፓሽን ኢትዮጵያ ከተሰኘ ድርጅት የተገኘ ሲሆን በስድስት ሀገር በቀል የልማት ድርጅቶች አማካኝነት የሚተገበር ስለመሆኑም ተገልጿል የፕሮጀክት ስምምነቱን የሀገር በቀል የልማት ድርጅቶች ተወካዮች ከኦሮሚያ ና ከደቡብ ኢትዮጵያ ክልል የአደጋ ስጋት ስራ አመራር ኮሚሽን ተወካዮች ጋር ተፈራርመዋል ከስድስቱ ሀገር በቀል የልማት ድርጅቶች የኢትዮጵያ ቤተ ክርስቲያን ልማት ኮሚሽን አንድ ሲሆን በዚህም ስራ መልካም ውጤት እንደሚያስገኝ ይጠበቃል ኮምፓሽን ኢንተርናሽናል ኢትዮጵያ ከስድስቱ ሀገር በቀል የልማት ድርጅቶች ጋር በመተባበር ላለፉት ሰላሳ ዓመታት በመደበኛ የፕሮጀክት መራ ግብር ለታቀፉ ማህበረሰቦች የተለያዩ ድጋፎችን በቋሚነት እያደረገ እንደሚገኝ የድርጅቱ የኢትዮጵያ ዳይሬክተር አቶ ፀሐይ ወጣት አደስ አስታውቀውም ነበረ በፕሮጀክቱ ይፋ የማስጀመሪያ ፕሮግራም ላይ የኦሮሚያ ና የደቡብ ኢትዮጵያ ክልል የሴቶችና ህጻናት ጉዳይ ቢሮ የፋይናንስ ቢሮ ና የአደጋ ስጋት አመራር ኮሚሽን ተወካዮችና የልማት ድርጅቶቹ ተወካዮችና ባለቤቶች መገኘታቸውም ይታወሳል የቀራኒው አደባባይ ቃለዩት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት በይፋ ከፈተች የቀራኒው አደባባይ ቃለዩት ቤተ ክርስቲያን ጥር 19 ቀን 2016 ዓ ም ከቀኑ 8 ሰዓት ተኩል ጀምሮ የትምህርት ቤቱን የመክፈቻ ፕሮግራም በድምቀት አከናውናለች የቀራኒው አደባባይ ቃለዩት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የሥራ አመራር ኮሚቴ ከቤተ ክርስቲያኒቱ የሽማግሌዎች ጉባኤ የመንፈሳዊ ዘርፍና የወጣት ለክርስቶስ አገልግሎት ጋር በመተባበር ባዘጋጀው በዚህ ደማቂ መክፈቻ ፕሮግራም ላይ ወንድም ጌታዩን ታዲዮስና ፓስተር ታደሰ ፉፋ ከቃሎዊት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤቶች ማስተባበሪያ መምሪያ የአዲስ አበባ ና የአካባቢው ቀጠና ኃላፊዎችና የሰሜን ምዕራብ ቃለ ህይወት ክፍለ ማህበራት ህብረት ኃላፊዎች እንዲሁም የቀድሞ የቀራኒ አደባባይ ቃሎዊት ቤተ ክርስቲያን መሪዎች አገልጋዮችና የአካባቢው የወንጌልያን ቤተ ክርስቲያናት መሪዎች በስፍራው ተገኝተው አብረው እግዚአብሔርን አመስግነዋል ከቤተ ክርስቲያን የተወጣቶች ጋር ጉባኤው እግዚአብሔርን በዝማር ያመለቀ ሲሆን ከኢትዮጵያ ቃሊት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ማስተባበሪያ መምሪያ አስተባባሪ የሆኑት ጌታውን ታዲዮስ የእግዚአብሔርን ቃል አካፍለዋል በፕሮግራሙ የመጽሐፍ ቅዱስ ትምህርት ቤቱ አርማ የተደረገ ሲሆን የቤተ ክርስቲያኒቱ ታሪክ በቀድሞ የቤተ ክርስቲያኒቱ አስተዳደርና ፋይናንስ ወንድም ተስፋ የበለጠ አጠር ባለመልኩ ለታዳሚ ይደርሰዋል በፕሮግራሙ ላይ የተገኙት የቤተ ክርስቲያኒቱ አመራሮች ምመናና ተገባዥ እንግዶች ኮሌጁን በጋራ የጎበኙ ሲሆን በጋራ ማድ በመቁረስም ፕሮግራሙ ተጠናቋል መረጃውን ከቤተ ክርስቲያኒቱ ሽማግሌዎች ቦርድ ሰብሳቢ ወንድም ጡምደዶ ተሰማ ነው ተመልካቾቻችን ለዛሬ ኪያስናቸው መረጃዎች ወደ መጨረሻው ስናልፍ አንድ የቻይና ኩባንያ ለ50 ዓመታት የሚያገለግል አቶሚክ ባትሪ መስራቱን አስታወቀ በድጋሚ ኃይል መሞላት ወይም ቻርጅ መደረግ የማትፈልገው አነስተኛ ባትሪ ለስማርት ስልኮችም ሆነ ለድሮኖች ሁነኝ ያህል ምንጭ ትሆናለች ተብለዋል የሳንቲም ያህል መጠን ያላት አነስተኛ አቶሚክ ባትሪ ለ50 ዓመታት ያለምንም ኃይል መሙላት ወይም ቻርጅ መደረግ አገልግሎት ትሰጣለች ተብለዋል አሜሪካን የቀድሞዋ ሶቪየት ህብረት በ1960ዎቹ አቶሚክ ወይም ከኒውክሌር የሚሰሩ ባትሪዎችን ማምረት መጀመራቸውን መረጃዎች ያውሳሉ ከፕሉቱኒየም የሚሰሩት እነዚህ ባትሪዎች መጠናቸው ግዙፍ ውድና አደገኝ የነበሩ ሲሆን ከዓመታት ማሻሻያ በኋላ የቻይናው ቤታቦልት ሳንቲም ታክል ባትሪ ሰርቷል አተሚክ የሚለው ስያሜ ያስፈሪ ቢመስልም ቢቪ መቶ ጨረር የማይልቅና ዘመኑን የዋጀ ስለመሆኑ አምራቹ ይገልጻል ባትሪው በተለይ ለአርቲፊሻል ኢንቴሊጀንስ መሳሪያዎች ለአነስተኛ ድሮኖችና ና ሮቦቶች ሁነኛ የል እንደሚሆንም ነው ያስታወቀው ወጋው ምን ያህል እንደሆነ ያልተጠቀሰው የቤት ቮልት አቶሚክ ባትሪ ስማርት ስልኮችን ሀይል መሙላትን ያስቀራልም ተብሏል ኩባንያው በድረገጹ ባሰፈረው ጽሁፍ አቶሚክ ባትሪያችን ስማርት ስልኮችን ድጋሚ ኃይል ሳይሞሉም ድሮኖችም ኃይል ለመሙላት ማረፍ ሳይጠብቅባቸው ለ50 ዓመታት አስተማማኝ ኃይል ያቀርብላቸዋል ብለዋል የቻይናው ኩባንያ እስከ 2030 ዓመት ሊያገለግሉ የሚችሉ አቶሚክ ባትሪዎችን ለመስራት ምርምሩን መቀጠሉን መግለጹን ኦዲቲን ሴንትራል ጠቅሶ ያስነበበን አላይን ማሪክ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር ቆይታ ያረኩት ኒያማን የሌቢሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብ እና አስተያየት ካላችሁ ስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክልትልኩልን ትችላላችሁ ከቀሪ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ